ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ በጣም ቆንጆና ጤናማ የሆነ የቻይና ባህላዊ ምግብ የሆነውን ሩዝ በእንቁላልና በአትክልት ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ፍራይድ ራይዝን ስንሰራ ሩዙ በጣም የቀዘቀዘ መሆን አለበት። ሩዙ ከራት የተረፈ ሩዝ ነው። በጣም የቀዘቀዘ ሩዝ መሆን አለበት። ምን ተጠቀመው? ትኩስ ከሆነ ጥቅልል ስለሚል አቀዝቅዘን ስንጠቀመው ከእንቁላሉና ከአትክልቶቹና ጥራጥሬዎቹ ጋር አብረን ጥብስ ስናደርገው ልዩ ጣዕም ነው የሚኖረው። ሩዝ በአትክልትና እንቁላሉ ለመስራት የተጠቀምኩት ተቀቅሎ የቀዘቀዘ ሩዝ፣ ፍሮዝን አትክልትና ጥራጥሬ፣ 2 የባሮ ሽንኩርት፣ እንቁላል፣ ዘይት፣ ጨውና ቆንዶ በርበሬ ናቸው። የባሮ ሽንኩርቶቹን ከትፌና እንቁላሎቹን ደግሞ አንድ ላይ በደንብ መተቻ አዘጋጅቻቸዋለሁ። በሙቀ ድስት ውስጥ አንድ የሾርባ ማንኪያ የሚያህል ዘይት አደርጋለሁ። መተቻ አዘጋጀውትን 3 እንቁላል አስገባና እጠብሰዋለሁ። እዚህ ጋር እሳቱን ቀንስ አድርጌ ነው እንቁላሉን እጠብሰው። እንቁላሉ በደንብ ከመብሰሉ በፊት ተጨማሪ አንድ ሾርባ ማንኪያ የሚያህል ዘይት አስገባለሁ። ቀዝቃዛውን ሩዝ አስገባና አብሬ ጥብስ አደርጋቸዋለሁ። ሩዙ እንደምታዩት ፍሪጅ ውስጥ ስላደረ ጥንክር ያለ ነው። ቀዝቅዞ የተያዘውን ሩዝ በማማሰያ መታ ያደረኩ አፈራርሰዋለሁ። ሩዙን ስቀቅል ቀመሜ ነው የቀቀልኩት። ደረቅ የተቀላቀለ ቀመም ቆንዶ በርበሬና ጨው አድርጌ ትንሽ የወይራ ዘይትም አድርጌያለሁ። እዚህ ጋር እሳቱን ከፍ አድርጌ ነው ያበሰልኩት ያለሁት። ፍሮዝን አትክልትና ጥራጥሬ 1 ከግማሽ ኩባያ አዘጋጅቻለሁ። እሱን አስገባና አብሬ ጥብስ ያደረኩ አንድ ላይ አበስላቸዋለሁ። እስካሁን እየተከታተላችሁኝ ከሆናችሁ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱ። አሰራሩን ኮደራችሁት ደግሞ ኮሜንት መስጫው ላይ ኮሜንት ጻፉልኝ። ለጓደኞቻችሁም ሼር ማድረጉን አትርሱት። አመሰግናለሁ። አትክልቶቹና ጥራጥሬዎቹ ከሩዙና ከእንቁላሉ ጋር አንድ ላይ አብረው ጥብስ ብሎ በስለዋል። ግማሽ የሻይ ማንኪያ ጨውና ግማሽ የሻይ ማንኪያ ቆንዶ በርበሬ አስገባለሁ። ሩዙን ስቀቅል ጨውና ቆንዶ በርበሬ ስላስገባው እዚህ ጋር እንዳይበዛበት መጠንቀቅ አለብን። በመጨረሻም ከትፍ ያዘጋጀሁትን የባሮ ሽንኩርት አስገባና ከእሳት አውጣዋለሁ። ለመስራት በጣም ቀላል ስለሆነ ጊዜ የማይወስድም። ከአትክልቶቹ ጋር ከለሩ ራሱ ልዩ ነው የሆነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። ለቁርስ፣ ለምሳ፣ ለራት ምርጥ ነው። ሞክሩት። ልጆቼ በጣም ነው የሚወዱት። እርግጠኛ ነኝ እናንተም ልጆች ይወዱታል። በዚህ መልኩ ሰርታችሁ ሞክሯቸው። በጣም ነው የሚወዱላችሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላም ሁኑ።